ሰላም ጤና ይስጥልኝ እንደምናላችሁ የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ? ዛሬም እንደተለመደው አንድ መረጃ ወደ እናንተ ይዤ መጥቻለሁ። የዛሬው መረጃዬ ደግሞ የሚያጠነጥነው ነብይ እዩ ጩፋ ለዶክተር አብይ የፃፈውን ደብዳቤ በተመለከተ ነው። ይህን ደብዳቤ ያገኘሁት ከክራይስት አርሚ ኢንተርናሽናል ቸርች የፌስቡክ ገጽ ከ30 ደቂቃ በፊት እየተለቀቀ ነው። ወደ እናንተ ይዤላችሁ የመጣሁት አብራችሁኝ ሆኖ አስቸኳይ መልዕክት ለዶክተር አብይ አህመድ። ስለ ጠቅላይ ሚኒስትር ዶክተር አብይ ከመናገሬ በፊት ኢትዮጵያ የሚለውን ቃል እንደ ድልድይ ተጠቅሜ ወደሚቀጥለው ሐሳብ ብገባ መልካም እንደሆነ ተሰማኝ። ስለ ጠቅላይ ሚኒስትር ዶክተር አብይ እያልክ ስለ ኢትዮጵያ ለምን ታነሳለ የሚሉ አንዳንድ የዋህ ሰዎች ስለማይጠፉ ማለት ነው። ርዕሱ ዶክተር አብይ ሆኖ ኢትዮጵያን መንካት የቻልኩበት ዋናው ጉዳይ ኢትዮጵያን ከዶክተር አብይ ዶክተር አብይን ከኢትዮጵያ ነጥሎ ማውራት የማይቻል ሀቅ ስለሆነ ኢትዮጵያ ብዬ መጀመር ግድ ሆነብኝ። ገና ወደ ቤተ-መንግስት ፊቱን እንዳቀና ስንኖር ኢትዮጵያዊ ስንሞት ኢትዮጵያ በሚል መሪ ቃል በመናገር ዓለምን ጉድ ማስባሉ የማይረሳ ትዕይንት ነው። ኢትዮጵያ የምትባል ሀገር ወፍ ዘራሽ እግረ መንገድ የተፈጠረች ምድር እንዳይደለች ላረጋግጥላችሁ እወዳለሁ። ከእግዚአብሔር የተሰጣት ልዩ ቃል ኪዳን ያላት ሀገር እንደሆነች በድጋሚ ላሳስባችሁ እወዳለሁ። በቅዱሱ መጽሐፍ ውስጥ ከ44 ጊዜ በላይ ኢትዮጵያ የሚል ስም ተጽፎ የሚገኝ ሲሆን የባንዲራዋ ምልክት በሰማይ ላይ ይታያል። መዝሙረኛው ዳዊት በምዕራፍ 74 ቁጥር 14 ላይ ሲናገር አንተም የዘንዶውን ራሶች ቀጠቀጥህ፣ ለኢትዮጵያም ሰዎች ምግባቸውን ሰጥተሃቸዋል ይልና ምዕራፍ 68:31 ላይ ስትመለከቱ መኳንንት ከግብፅ ይመጣሉ፣ ኢትዮጵያ እጆቿን ወደ እግዚአብሔር ታነሳለች ብሎ ከዘጋ በኋላ ትንቢተ አሞጽ 9:7 ላይ ስትመለከቱ የእስራኤል ልጆች ሆይ እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን በማለት ጥያቄን ለእስራኤል ልጆች ያቀርባል። እንደዚህ አይነት ልዩ ቃል ኪዳን ያላት ኢትዮጵያ በምናምንቴዎች ሥራ ስትናወጥ ውስጤ ያዘነ፣ ዓይኔም አነባ። ነገር ግን ከሰማይ አጽናኙ ድምፅ ሲመጣ እንደገና በረታሁ። የመጣው የእግዚአብሔር ድምፅ የኢትዮጵያን ድንኳን የሚያስጨንቁትን ከመንግሥት ዓይን የተሰወሩትን እቀጣለሁ፣ የገቡበት እየገባሁ አስጨንቃቸዋለሁ አለ። የሰራዊት ጌታ እግዚአብሔር ተደብቆና ተሰውሮ ለኢትዮጵያ ውድቀት ሥራ የሚሰሩ ሞትን ሲቀምሱ የኢትዮጵያ ክብር የሚጠባበቁና ለኢትዮጵያ ክብር የሚጸልዩ ከፍታዋን ያያሉ። የኢትዮጵያ ጉዳይ ወንዝ ሁሉ ቀለም ቢሆን ቅጠል ሁሉ ወረቀት ቢሆን ተጽፎ የማያልቅ ሆኖ ወደሚቀጥለው ሐሳብ ልግባ። ይህ በእንዲህ እንዳለ ወደ ዶክተር አብይ ልሻገርና ትንሽ ነገር ልናገር። የመናገር መብት የሰጠን እግዚአብሔር የተመሰገነ ይሁን። የ100 ሚሊዮን ሕዝብ አደራ ተሸክሞ ቀንና ሌሊት ተራራ እየወጣ ሸለቆ እየወረደ ደከመኝ ሰለቸኝ ሳይል በሜዲትራሊያን ሐይቅ ላይ ብዙ ሰዎችን ጭኖ አውራቂስን እንደሚሰነጥቅ መርከብ ጦርነቱንና ዛቻውን ስድቡንና ማንቋሸሹን ሳይፈራ ዓላማውን ከግብ ለማድረስ ሁኔታዎችን እየሰነጠቀ በመጓዝ ላይ ያለው ጠቅላይ ሚኒስትር ዶክተር አብይ ሊወቀስ ሳይሆን ሊደነቅ ይገባዋል ባይ ነኝ። ድህነት፣ ረሃብና ኋላቀርነት አንገት ያላስደፋውን የኢትዮጵያን ሕዝብ ከሌሎች ሀያላን አገሮች ጋር እኩል ለማድረግ የከፈለውን ዋጋ ከትውልድ ልብ የሚጠፋ አይደለም። አልቅሰህ ያሳከን፣ ወድቀህ ያነሳህን፣ ተጨንቀህ ያስደሰትከን፣ ተርበህ ያጠገብከን፣ ወርደህ ያወጣህን፣ ለለውጥ ቆርጠህ የቆምህ መሪ መሆንህን በዓለም ሁሉ አስመስክርሃል። በፖለቲካ ቅራኔ የተጠላለፉ በዘረኝነት መንፈስ የሰከሩ ስራ ፈት ወሬኞች በማህበራዊ ሚዲያ ከፍ ዝቅ እያደረጉ የሚንጫጩ የተሸነፈና የወደቁ ስለሆኑ ቦታ አትስጣቸው፣ ትንሣኤ የላቸውምና። ትልቅ ተስፋ ታጥቀህ የሚፈጸም ራዕይ ሰንቀህ እንደ ጥቅምት አበባ ደምቀህ ደስ አለኝ ብቅ ስትል በእግዚአብሔር ተመርጠህ እውቀትህ ይገርማል፣ ንግግርህ ይፈውሳል። እንደ ነቢይ ትተነብያለህ፣ እንደ መምህር ታስተምራለህ፣ እንደ አባት ትመክራለህ። ረጅም ዕድሜ ይጨምርልህ። አባት ነህ እንደ አብርሃም፣
ንጉሥ ነህ እንደ ዳዊት፣ ነቢይ ነህ እንደ ሙሴ፣ ካህን ነህ እንደ ኢያሱ፣ ጠቢብ ነህ እንደ ሰለሞን፣ ደፋር ነህ እንደ ጳውሎስ፣ ታጋሽ ነህ እንደ ኢዮብ፣ ቆራጥ ነህ እንደ ሂሩት፣ ባለራእይ ነህ እንደ ዮሴፍ። ሳይሰነዝር የሚጥል ጌታ በጠዋትና ማታ ካንተ ጋር ስለሆነ ያለምከውን ሁሉ ወደ ፍጻሜ ሳታደርስ አትሞትም። መስጊድ ገብተህ እንደ ሼኪ፣ ቤተ መቅደስ ገብተህ እንደ ቄስ፣ ቤተ ክርስቲያን ገብተህ እንደ መጋቢ፣ ቤተ-መንግስት ውስጥ ሆነህ እንደ ንጉሥ፣ ጥበብህ እንደ አባይ ወንዝ ነው፣ ተገድቦ አያልቅም። የሰላም ታጋይ፣ የአንድነት ምሰሶ፣ የማለዳ ፀሐይ፣ ዓላማ ይዞ እንደ ተሰለፈ ሰራዊት ታስፈራለህ። በሕይወትህ ዕድሜ ሁሉ ማንም አይቋቋምህም። እንደ ኢያሱ ዛሬም ጉልበታም ነህ። የተጀመረው አስቀጥለህ ያልተጀመረውን አስጀምረህ በከፍታ ላይ ኢትዮጵያን ለማውጣት ያየኸውን እይታ እጅግ በጣም አደንቃለሁ። አንተ የሠራኸው ሥራዎች አፍ አላቸው፣ ያወራሉ፣ ዓይን አላቸው፣ ያያሉ። ሰነፎች ስለ ካዱ እኔ አልክድም። ኢትዮጵያ ያንተን ክብር ሳታይ፣ አንተም የኢትዮጵያን ክብር ሳታይ ምዕራፉ አይዘጋም። እውነቱ ይህ ነው። ንጉሥ ለሚጠብቁ ኢትዮጵያውያን አገልጋይ የሆነህ መምጣትህ የመምራት ብቃት የለውም የሚል የስንፍና ንግግር እንዲሰነዝሩ ቢያስችልም አንተ የክርስቶስ ባህሪ የምትከተል አንደኛና ብቸኛ መሪ መሆንህን ዓለም ሁሉ መስክሯል። አብይ ለእኔ ልዩ ሰው ነው። ልዩነቱ የእግዚአብሔር አብሮነት ነው። ጥበቡም ከሰማይ ነው። በጥይት የሚመለሰውን በፑሻፕ እየመለሰ ቦምብ ሲወረውሩበት በኢየሱስ ስም እየተከለለ በአጠገቡ 1000 በቀኙ 10,000 እየወደቁ እሱ ግን ዛሬም ቆሟል የጌታን ማዳን እየዘመረ። የፍትህ ፀሐይ ለኢትዮጵያ አበቀልክ። መንግስትህ እንደ ዳዊት መንግስት ነው፣ እየበረታ ይሄዳል። ጉልበትህ እንደ ዋልያ ጉልበት ነው፣ እየጠነከረ ይጨምራል። የጥበብህ ጥልቀት ፈላስፋዎችን ገና ከሩቅ ይጠራል። ኃይልህ እንደ ታደሰ ንስር ፍጥነቱ ይጨምሮ አብይ ሲበረታ ጠላቶቹ ክንፉ እንደ ተቆረጠ አሞራ ሰፈር ለሰፈር ሲበታተኑ አየሁ። በጠቅላይ ሚኒስትር ዶክተር አብይ መግዛት 100% ያመነ፣ 75% ያመነ፣ 50% ያመነ፣ ምንም ያላመነ ይስማ። በኢትዮጵያና በነገስታቶቿ ታሪክ የመጀመሪያና የመጨረሻው ሰው ዶክተር አብይ ነው። እግዚአብሔር የኢትዮጵያን ጉዳት ለመካስ በጓዳ ያሳደግኩት የኢትዮጵያ የካሳ ልጄ ነውና ጠላት አይኑ እያየ ልጄ አብይ ክብሩና ሞገሱ ዝናውና ግርማው ጨምሮ መግዛቱን ይቀጥላል አለ። ኢትዮጵያን ለማንም የማይሰጥ የቁርጥ ቀን ልጅ መሆኑን አውቃችሁ የአብይ ጠላቶችና የኢትዮጵያ ጠላቶች በሙሉ ተስፋ ቆርጣችሁ እጃችሁን ቶሎ ከኢትዮጵያ ሰብስቡ። ዶክተር አብይም ሆነ መንግስቱ በቀላሉ የሚወድቅ አይደለም። የ27 ዓመታት ታሪክን ገልብጦ በአንድ ዓመት ውስጥ አዲስቷን ኢትዮጵያ የፈጠረ ከንግግር አልፎ በሥራ ያሳየ ጀግና መሪያችን ነው ዶክተር አብይ። እግዚአብሔር ለእኔ ስለ አብይ ሲናገር አብይ የኢትዮጵያ የስኬት ቁልፍ ነውና ሌላ አብይ እስከምተካ ድረስ በስልጣኑ ይቀጥላል አለ። በአብይና በመንግስቱ ላይ የቀና ጠላት ጆሮ እየሰማ አይኑ እያየ ለጠቅላይ ሚኒስትር ዶክተር አብይ መልእክት አለኝ። አንደኛ ዜና ምዕራፍ 29 ቁጥር 25 ላይ የእግዚአብሔር ቃል ሲናገር እግዚአብሔርም ሰለሞንን በእስራኤል ሁሉ ፊት እጅግ አገነነው፣ ከእርሱም በፊት ለነበሩ ለእስራኤል ነገሥታት ያልሆነውን የመንግሥት ክብር ሰጠው። ቀጥሎም ሁለተኛ ዜና 4:1 ላይ ቅዱሱ መጽሐፍ ሲናገር የዳዊት ልጅ ሰለሞን በመንግስቱ በረታ፣ አምላኩም እግዚአብሔር ከእርሱ ጋር ነበር፣ እጅግም አገነነው ብሎ እንደተናገረ ሁሉ እግዚአብሔር በመንግስቱ ይበረታል፣ ግዛቱ ይሰፋል፣ ገና በዓለም ነገሥታት ጆሮ ሁሉ አገነዋለሁ አለ። አብይ እየገነነ ሲሄድ አሸባሪዎች እየመነመኑ ይሄዳሉ። አጣልተው የከበሩ አስታርቆ የነገሰውን ለመጣል ማሰቡ የማይሳካ ትግል ስለሆነ እጃቸውን በጊዜው ቢሰበስቡ ይሻላቸዋል ብዬ እመክራቸዋለሁ። እግዚአብሔር ዶክተር አብይን ለመርዳት በደመና ላይ ቆሞ አየሁ። አድናቆት አበዛ እንደምትሉኝ ግልጽ ቢሆንም መልካም ሰው በኢትዮጵያ ምድር ላይ ሁል ጊዜ ከሞቱ በኋላ ስለሚደነቅ ያንን ኬላ ለመስበር ስል ሰዎች በሕይወት እያሉ ማድነቅ ለማስተማርም ጭምር ነው። ሰላም ይብዛልህ። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም
ትኑር። ነብይ እዩ ጩፋ ከክራይስት አርሚ ኢንተርናሽናል ቸርች